ጀግናው የትግራይ ሰራዊት ድል ተጎናጽፎ በተቆጣጠራቸው የአማራ ክልል ከተሞች በህዝቡ ዘንድ ጥሩ አቀባበል እየተደረገለት ይገኛል። የትግራይ ሰራዊት ኮምቦልቻ ከተማ ሲገባ ኗሪዎቹ አቀባበል ያደረጉለት ሲሆን ሰራዊቱ ህዝባዊ ሰራዊት መሆኑና ጥሩ ስነ ምግባር ያለው ሰራዊት መሆኑ የከተማዋ ኗሪዎች ገልጸዋል። ለገብረ ሚካኤል ኪዱ ዘገባ ማዓዛ መኮንን። ጀግናው የትግራይ ሰራዊት በተቆጣጠራቸው ከተሞች የሚገኙ ነዋሪዎች ሰራዊቱን ወደ ከተማ ሲገባ ጠላቶች እንደሚሉት ቤቱ ተደብቆ ሳይሆን አደባባይ ላይ በመውጣት በከፍተኛ አቀባበል እያስተናገደው ይገኛል። በዚህም ሰራዊቱ ኮምቦልቻ ሲገባም በህዝቡ ዘንድ አቀባበልም ተደርጎለታል። እሺ አሁን የት ነው የምንገኘው? ኮምቦልቻ የምን ሀገር? የፍቅር ሀገር፣ የሰላም ሀገር። የምን ሀገር? የፍቅር ሀገር፣ የሰላም ሀገር። የትግራይ ሰራዊት አሁን የትግራይ ሰራዊት ኮምቦልቻን ተቆጣጥሮታል። እንዴት አገኛችሁት? ጥሩ የትግራይ ሰራዊት ወይም በአብይ አጠራር ጅንታ እየተባለ የሚጠራ ሰው ያርዳል፣ ይገላል፣ ሲቪል ያንቃል፣ ይዘርፋል ይባላል። እንዴት ያገኛችሁት? ስለዚህ እኛ በፍቅር እንቀጥላለን። በመጨረሻ በጣም ደስ ብሎናል። ሰራዊቱ ኮምቦልቻ መግባቱ ደስታ እንደፈጠረላቸው የገለጹት የኮምቦልቻ ነዋሪዎች በበኩላቸው ሰራዊቱ መልካም ስነ ምግባርና ትክክለኛ ወታደራዊ ባህሪ የተላበሰ መሆኑ መገንዘባቸውንም ገልጿል። በጣም ጥሩ አይደለም? ይመቻችሁ። ያው ዲሲፕሊን ነው ሰራዊቱ እንዳየነው ነው። የትግራይ ሰራዊት አንድም ዜጋ አልነካም። ኮምቦልቻ ውስጥ በገባበት ሰዓት ጀምሮ ብዙ በሰላም ነው የሚንቀሳቀስ እና ዲሲፕሊን ያለው ወታደር ነው ያየ ነው። ይሄ የካድሬ ወሬ ነው። የካድሬ ወሬ ካልሆነ በስተቀር ይኸው አብረ ህይወት ከህይወት እያቀናችን ነው። በዲሲፕሊን ያለ ነው። እኛ ጦሩም በራሱ ላይ አብሽር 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 ተረጋጉ ሲል እንጂ ሲዘርፍ አላየንም፣ ሰርቅ አላየንም። በዲሲፕሊን ይኸው ከፍተን ነው ይበላችንን ከፍተን ነው ያለው። አይደለም ፈርተናል? ብንፈራን ከፍት ነበር? አንከፍትም ነበር። ከፍተን እየሰራን ነው ያለ ነው። ስለዚህ ተረጋግቷል፣ ሰላም ነው። ቀጥሉ ነው የምንለው እኛ ከጎን ነው ያለ ነው። በቃ የሰራዊት ትልቅ ዓላማን አንግቦ የወጣ ሰራዊት ነው ያሉት ነዋሪዎቹ፣ ለጽናቱና ለዓላማ የቆመ መሆኑ ደግሞ ልዩ ያደርገዋልም ብለዋል። ይሄ የዓላማ ጽናት ነው፣ የዓላማ ጽናት ነው። እናት ወደፊት አትወልድም፣ አሁን አትወልድም። እንዲህ አይነት የዓላማ ጽናት ያለው ልጅ በዘመን ተፈርቶ የምናየው ሁሉ ሽንቱ ሸንቶ ሲሮጥ ላይ ነው። ስለዚህ የዓላማ ጽናት ነው። ከዓላማ ጽናት ጋር ተያይዞ ባለ ነገር ወንድነቱን ነው የሚያመለክተው። በቃ ማውራት አይደለም፣ ያው በተግባር ገብቷል። ያው ተቋዋጽ በኋላ ሀገር እየተዳደረ ነው ሀገር ያለው። አሁን በቃ በትክክለኛ አካሄድ ሀገር ህዝብ የሚቀጥልበትን ማስቀጠል ብቻ ነው የሚጠበቅባቸው። ነ ጀግና ዳቂነኝ አድንቻቸዋል። ሰራዊቱ በሄደበት ሁሉ ህዝብን የማረጋጋት ስራ ሲሰራ እየተመለከትን ነው ያሉት ነዋሪዎቹ፣ ስለሆነም ቀጣይነት ሊኖረው ይገባልም ብለዋል። ይሄ ህዝብ ወንድም ህዝብ ነው። አሁን ገብታችሁ ሰላም እንዳረጋጋችሁት፣ ሰላም አድርጋችሁ እንደያዛችሁት፣ ወደፊትም ከጎን ቁማችሁ ህዝብም ከእናንተ ጋር አብሮ እንዲጓዝ አድርጉት ነው ምለው። ጠላት ደምስሰው ኮምቦልቻን የተቆጣጠሩ የትግራይ ሰራዊት አባላት በበኩላቸው የኮምቦልቻ ህዝብ ፋሽስቶቹ ኮምቦልቻ የወያኔ መቀበሪያ ናት እንዳሉት ሳይሆን ህዝቡ በእልልታና በጭብጨባ ጠላትን በሚያሳፍር መንገድ አቀባበል አድርጎልናል፣ በዚህም ደስተኞች ነን ሲሉም ገልጸዋል። ገርመካ እዩ ህዝቢ ኮምቦልቻ ከምቶም ከፍተኛ ታዝብልዎ መቃብር ወያኔ እምበር ወያኔ ረቀኒ ንዙ ነይሮም
የኮምቦልቻ ህዝብ በጣም የሚገርም ነው። ፋሽስቶች እንደሚሉት የወያኔ መቃብር እንጂ ወያኔ ኮምቦልቻን አይረግጧትም ሲሉ ነበር። የኮምቦልቻ ህዝብ ግን በተቃራኒ እነሱን ገልብጦ መቃብራችን ሳይሆን በደስታ የኛ ልጆች ናችሁ ብሎ በከፍተኛ ደስታና ጭብጨባ ጥራቶችን በሚያሳፍር መንገድ የትግራይ ሰራዊት በሚያስደስት ሁኔታ ከፍተኛ ድጋፍ ማድረግ ነው የተቀበሉ። በደሴም ተመሳሳይ ነበር። ከደሴ ከተማ የሸሸ ህዝብ አልነበረም። 85% ህዝቡ በቤቱ ተቀምጦ ስራውን እያከናወነ ይገኛል። ኮምቦልቻም እንዲሁ ስራውን እያከናወነ ነው። በጠላቶች የተነገራቸው ወሬ መርዛማ ነበር። ቢሆንም መሬት ላይ ያገኘነው ሀቅ ሌላ በመሆኑ በከፍተኛ ደስታ ነው ሰራዊታችን የተቀበሉ። በጣም ገርመኛል። ህዝቡ ያሳየው እንቅስቃሴም የሚደነቅ ነው። በዓለ ጽንብል ልልታንቶ ጨዋን ተቀብልዎ ገሪሙን ከምቱ ሰምዝወል ከምዘ ይኸውን ይፈልቅ ነረ ግን ከዓ ህዝቡ ዘረዮ ንቅስቃስ ግን ዝናአዲ ነ